የምታደምጡት ታደስ አዲስ ነው። ለግሩም በጣም በርካታ መልእክቶችን ተቀበልኩ ነው ያለኝ ነው ዲጄ ናቲ 275454 እናንተን ለማስተናገድ ተዘጋጅቷል። ቀልዶቻችሁን ላኩልን። እንዲሁም የያዝናቸው ስጦታዎች በጣም በርካታ ናቸውና እሱንም ተረከቡን። እንግዲህ ከአራት እስከ አምስት ሰዓት ጆሬ የምንነግረበት ሰዓት ነው እና በተለይ ለሕክምና ወጣቸው ታዋቂዋ ሞዴል ረዳት አብራሪ ጉዳይ ላይ ነው የምንገኘው። ስለዚህ ታሪክ ስናነሳ እንግዲህ በተለይ ያ ሁሌም አይንና ጆሮቻችን አድማጮቻችን ናቸውና ይህ ታዋቂ ሞዴል በአንድ ወቅት እንዲያውም በኢትዮጵያ ሚስ ኢትዮጵያ እስከመባል ደርሳ ነበረ። በኋላ ላይ ፓይለት ወደ መሆን አየር አብራሪ ወደ አብራሪነት ተሸጋገረች። ረዳት አብራሪ ሆነ። በኢትዮጵያ አየር መንገድ እየሰራች ነው የነበረውና ሞዴል ሀያት አህመድ ነች። ሀያት አህመድ ከኢትዮጵያ አየር መንገድ ጋር ኮንትራቷ ተሰረዘ፣ ጠፋች፣ ተባራ ነው ወይ ላለፈው 6 ወር አልነበረችም የሚሉ በጣም በርካታ ጥያቄዎች ይደርሱ ነበር። እኛም ጥያቄዎቻችን ለኢትዮጵያ አየር መንገድ ለተደጋጋሚ ለማቅረብ ሞከርን። በኋላም ኢትዮጵያ አየር መንገድ ምላሹን ሰጠንና ምንድነው የተፈጠረው ነገር፣ ሀያት ድንገት ከኢትዮጵያ አየር መንገድ ላይ እውነት ነው እንደተባለው አልነበረችም። ላለፉት 6-7 ወራት ያህል ከኢትዮጵያ አየር መንገድ በረራ ላይ ስራ ላይ አልነበረችም። ሲክሊፍ በሚል ወደ አሜሪካ ተጉዛ ነበረና አሜሪካ ሄዳ ቆየቻው። ብዙ ጊዜ እንግዲህ ሲክሊፍ ተብሎ ረጅም ጊዜ ሲቆይ ያቀጣ የሚመጣው ምንድን ነው? ወይ ጠፋች ነው ወይ ተባረረች ነው የሚሆነው። እና ብዙዎች ደግሞ የሀያት ነገር በአንድ ወቅት ሚስ ኢትዮጵያ ተብላም ስለነበር ከዛ በኋላ ካፌም ከፍታ ነበር አለ መስቀል ፍላወር አካባቢ ላይ ና በሊሱማ እንደዛ አይነት ነገር ነበረው። ካፌ ውስጥ እንዲያውም ኮንዶም ምናምን የሚሰጥ ካፌ፣ ለየት ያለ ካፌ ነበር ለመፍጠር የሞከረችው ከዲኬቲ ኢትዮጵያ ጋር። ዲኬቲ አምባሳደር ነበረች በወቅቱ። ና ከዛ በኋላ የበረራ ትምህርት ተምራ ጨርሳ መታ በኢትዮጵያ አየር መንገድ በረራ አውሮፕላን ማብረር ጀመረች። እንደተባለው ግን ከኢትዮጵያ አየር መንገድ ጋር የነበራት ኮንትራት ተቋርጦ ወይ ኢትዮጵያ አየር መንገድ አባሯት ሳይሆን በሕክምና ምክንያት ከሀገር ወጥታ ረጅም ጊዜ 6 ወር በላይ በመቆየቷ ነው። ከዛ በኋላም እንደተመለሰችም ወደ በረራ አልመለሳትም የኢትዮጵያ አየር መንገድ ማለት ነው። ለነገሩ ሀያት ባትመለስም ማባረር ይከብዳል። ሰላምን ባትመለስም ማለት ነው የምታባረራት አይነት እንትን አይደለች። ምክንያቱም ከለርፉል ነች። ለእንትን ያመጣችውም ነገር አሪፍ ነው። ድርጅቱም ማለት አንዳንዴ ፊገርም ያስፈልጋል እኮ። አዎ፣ ግን ምንድነው የኢትዮጵያ አየር መንገድ ከሚከተልበት ኪፒአይ የሚባል ሩል አላቸው። የትኛውም የሂውማን ሪሶርስ ሩል አላቸው እና ከዛ አንጻር በተለይ ሲኦ አቶ ተወልደ በቅርቡ በርካታ ሰዎችን አባሮ ነበረ ከዚህ ከፐርፎርማንስ ኢቫሉዌሽን ጋር በተያያዘ እና ምናልባት ከዛ ውስጥ እሷም አለችበት የሚሉ ስም ዝርዝሮች መጥተው ነበረን። ግን አሁን ኢትዮጵያ አየር መንገድ እንዳደረሰኝ መረጃ ከሆነ ግን ሀያት የሲሙሌተር ከስድስት በየስድስት ወር የሚሰጠውን የሲሙሌተር ውስጥ ገብታ ድጋሚ ትሬኒንግ የሚሉት ነገር አለና እሱን ወስዳ አጠናቃ አሁን ወደ በረራው ተመልሳለች። አንዳንድ መስሪያ ቤቶች እንደምት የተወሰኑ ቀናቶች ከቀረ ከስራ ገበታው የተለመደችው አማርኛ ነች። ከስራ ገበታው ባለመገኘቱ ምናምን ተብለ በዛው ከአንድ ማስጠንቀቂያ ይኖራል፣ ሁለት ከመጨረሻ ላይ ትባረራለ። በራስዎ ፍቃድ መልቀቀውን ምናምን የሚሉ ቃላቶች አሉ የተለመዱ። በላቸው በደንብ ደርሶታል። ዛ እንግዲህ ወሬው ሲጠቃለል በተለይ ብዙዎች ሞዴል ሀያት የት ነች የጠፋች ለሚሉት አውሮፕላን እያበረረች ነው ነው መልሳችን። ጃሉድ ከሚያደንቃቸው ሰዎች መካከል ሀያት ጠቀሳለች። አንድ ስራም ሰርቶላታል፣ ያቺ ልጅ በጣም ቆንጆ ነች የሚል አንድ ስራ ነት ለሀያት ነው የዘፈነላት። ለእሷ ነው የዘፈነው። በጣም ነው የሚወዳት። እውነት ነው። የቁንጅና ውድድርም ከእሷ በኋላ ስለ የእሷ በጣም ነበር የሚገርመው። ያመጣችውም ደረጃ ይገርማል። የኢትዮጵያዊ የሆነ ውበት የሚወክል ነገር አላት። ማናሯም ደስ ይላል። ሰዎችን የምታናግርበት መንገድ፣ ለራሷ የሚሰጠችው ጊዜ፣ የተለያዩ ስኪሎችንም ለማዳበር ብዙዎቹ ያው ታይተው ጠፍተዋል። አለ ብዙ ሞዴሎች በተወሰኑ ናቸው። ምናልባት ሳያት በትወና በምናምን ሳያት ስቲል በትወና ውስጥ በብዙ ነገር እንቅስቃሴ ታደርጋለች። ስለዚህ የጃሉድን እች ልጅ በጣም ቆንጆ ናት የሚለውን ዜማ ዲጄ ናቲና ይድነቅ ያስደምጡንና ከዛ እንመለሳለን።